سلام ودي أبشاري كابتا كتاتي وچاچن زاري جيلا چوي كرب كوت انيو ريچ بي پلي تسنيون بفرنجو چوه لتشاسر تنيا متمرت تسرتو لغي تاي كربون اندونيجيا فيلم سيون لچانالا چنا ديسكونا چو سبسكرايب مادرق اندات رسو يالكو ودى فيلمو اللف فيلمو سي جمر تيكا يتبالش با انفرستيوس تاركتكتر متاتا ناسي تنتوا وقال تيكا انس تنيا غابي كالا چو بي تسبو چي تغني ستون بزيم باب تام تمارو چو بزوغ زي كلا دبات نبر بكت تايم ديكا يتبالو ني تيكا انتانا شوندم نتوا وقال اسوم با انفرستيوس تياتر የሚያጠናሲውን ለወደፊት ታዋቂ የፊልም አዘጋጅ የመሆን ህልም አለው ቲካና ዲካም ዶዲ የተባለ የመጀመሪያ ደረጃ ትምህርቱን የሚማር ወንድም አላቸው እነዚህም ቤተሰቦች ምንም ችግረኛ ቢሆኑም ልጅጄም ቀናቸውን የሚያሳልፉት በደስታ ነው በሌላ ትይንትም እነዚህ ቤተሰቦች ነፃ ምግብ ለማግኘት የማያውቁት ሰው ሰርግ ላይ ይገኛሉ በመጨረሻም በሰርገኞቹ ተነክቶባቸው ሲባረሩ እናያለን በቀጣይ ትይንትም የልጆቹ አባት በድንገት ይሞታል በዚህም ቤተሰቡ ከባድ ሀዘን ውስጥ ይገባል የአባታቸው መሞት በጣም ይጎዳቸዋል በዚህም ቲካና ዲካ ትምህርት አቁሞ ለመስራት ያስባሉ ነገር ግን እናታቸው አባታቸው የነሱ መማር ትልቅ ህልም እንደሆነ ነግራ ሐሳባቸውን ታስቀይራቸዋለች በቀጣይ ቀንም አንድ ጠበቃ ከስራ ባልደረባው ጋር ወደ ቤታቸው ይመጣል ከዛም አባትየው ያስቀመጠላቸውን ቪዲዮ ይከፍትላቸዋል በቪዲዮውም አባት ቤተሰቦቹ እንደሚወዳቸው ተናግሮ እሱ በኢንዶኔዥያ የሚገኙ ሀብታም ሰዎች ልጅ እንደሆነና ትልቅ ቁርስ እንደነበረው ሆኖም ግን የሱ ቤተሰብ ቀላልና ራሳቸውን የቻሉ እንደሆኑ በማሰብ ለ21 አመታት ዝም እንዳልና ይሄን ቪዲዮ እሱ በህይወት በሌለ ጊዜ ስለሚያገኙት ወርሱን እንዲጠቀሙ ይነግራቸዋል ቤተሰቡ በመጀመሪያ ለማመን ይከብዳል ሆኖም ግን ብሩን ለማውጣት ወደ ባንክ ሲሄዱ ወደ 500 ሚሊዮን ብር የሚጠጋ ገንዘብ ማውጣት እንደሚችሉና ከዚህም በተጨማሪ ገንዘብ በድጋሚ ማውጣት እንደሚችሉ ይነገራቸዋል ከባንክ እንደወጡም ወደ አንድ ቅንጡ ሆቴል ይሄዳሉ ከዛም VIP ክፍል ይጠይቃሉ VIP ክፍሉም ለአምስት ሰው እንደሚሆን ይነገራቸዋል እነርሱ ግን አራት ስለነበሩ አንድ ሰው ይጎላቸዋል ከዛም አንድ ከሆቴሉ ፊት ለፊት ምግብ የሚሸጥ ሰው ይጠሩና ለአምስት ሆኖ አብረው ይዝናናሉ ከዛም ውድ ውድ እቃዎችን ይገዛሉ በቀጣይ ጊዜም ዶዲ በትምህርት ቤት ውስጥ ባለባበሱ ቀየር ትኩረት መሳብ ይችላል ቲካም ባዩ ከተባለው ልጅ ጋር መቀራረብ ቻለች የባዩ ሞተርም ሲበላሽ አዲስ ሞተር ሳይክል በወዶ አጋ ተገዛለታለች ስጦቷን እንደማይቀበልና ያለፋበትን ነገር እንደማይፈልግ ነግሯት ይሄዳል ቤተሰቡም በጣም አባካይ መሆን ይጀምራል በትንሽ ጊዜያትም ያወጡት ገንዘብ ያልቃል የአባትየውንም ቪዲዮ ቀጣይ ክፍል ያያሉ በዛም 15 ቢሊዮን ብር እንዳለ ያውቃሉ ወደ ባንክም ሄደው ያወጡታል ገንዘቡንም ካወጡ በኋላ ህይወታቸው ፍጹም ያልተቀናጀ ይሆናል ያገኙትንም ነገር ቤትና የቤት ዕቃ ማግበስበስ ይጀምራሉ በአንዴም ሶስት መኪና ይገዛሉ ነገር ግን ማናቸውም መኪና መንዳት አይችሉም ነበር ከዛም ያገኙትን ቦዲጋርድ ይገዙታል ካም በዩኒቨርሲቲው ቀልዱባት የነበረው ሀብታሞች ይቀርባት ጀመረ የድሮ ጓደኞቿ ግን ከነሱ ጋር የምታሳልፈው ጊዜ በሀብታሞቹ በመቀየሩ ደስተኛ አልነበሩ ቲካም ከባዩ ጋር ያላት ግንኙነት ሞተር ገዛ ልትሰጠው ስለሞከረች ተቀዛቅዞ ስለነበር ይቅርታ ጠይቋለች እሱም ደስተኛ ባይሆንም ይቅርቷን ይቀበላል ጸባዩ መቀየር ይጀምራል ሀብት ስላገኘም ጓደኞቹ እንደማይችሉ በማሰብ መናቅ ይጀምራል እናትየውም መንገድ ላይ ለሚሰሩ ሰዎች አብዝታ ብር መበተን ትያያዛለች በዚህም ድርጊቷ አውቅና አግኝታ በቴሌቪዥን ትታያለች ከወርሱ በኋላ እናትየው አባካኝ ሆናለች ዲካም ጠጪ ሆናለች ዲካ ደግሞ ገንዘቡን ተማምኖ ቲያትሩን ለመምራት ያስባል ከጊዜያት በኋላም ጠበቃው ይመጣና የአባትየውን ቪዲዮ ቀጣይ ክፍል ያሳያቸዋል በቪዲዮውም አባትየው የወርስ ገንዘቡ አሁን እንደሚያልቅ ይናገራል ይሄን የሰማውም ዲካ ለቲያትሩ ብዙ ብር እንደሚያስፈልገው ተናግሮ በጣም ይበሳጫል ቤተሰቡም በቅርብ ጊዜያት ውስጥ ለመጀመሪያ ጊዜ ገንዘብ ያጣል ደሃ እንደነበሩም ረስተው ስለነበር ገንዘብ ማጣቱ አዲስ ይሆንባቸዋል የዲካም ሀብታም ጓደኞች ቀስ በቀስ ይርቋት ጀመር የዲካም ጓደኞች ይንቃቸው ስለነበር ይሸሹታል የቤተሰቡ አዲስ ሁኔታ በጣም ያስከፋው ዶዲን ነበር አብሮት እንኳን አራት የሚበላ ሰው ያጣል አንድ ቀንም ቲካብ አካባቢው መኖሯን ሳያውቁ ሌሎች ተማሪዎች ስለሷ ጉብዝናና ለምን የትምህርት ፕሮጀክቷ ላይ እንደማትሳተፍ ሲያወሩ ትሰማለች ከዛም የድሮ ጓደኛዋ ጋር ደውላ ጸባዩን እንደምትቀይር አሳምና ጓደኛዋን በልመኗ ተስማምታ ድሮ አብራቸው መስራት ትጀምራለች እናትየውም በስርዓት ለተቸገሩ ሰዎች አስፈላጊ ነገሮችን መርዳት ትጀምራለች ዲካም ከየት እንደመጣው ባልታወቀ ገንዘብ የቲያትሩን ሙሉ ወጪ ሸፈነው ሆኖም ግን ነገሮች ባልታሰበ ነገር ይቀየራሉ እናትየውም በመትረዳበት ቦታ በተፈጠረ ግርግር ብዙ ሰዎች ይጎዳሉ ዲካም ጓደኞቹ አደንዛዥ እጽ መጠቀም ምክንያት በፖሊስ ትያዛለች ዲካም ብሩን ከመርጫ ተወዳዳሪዎች ወስዶ ስለነበር ቲያትሩ ላይ መተው ቅስቀሳ ለማድረግ ይሞክራሉ በዚህም ዝግጅቱ ይበላሻል ደስ በሚል ሁኔታም ቲካ በሽንት ምርመራው ንጹህና ትገኛለች በዛው ምሽትም ቤተሰቡ ተሰብስቦ ያለ ጠበቆቹ ከዚህ በፊት የማያውቁት የአባታቸው ወንድም ጋር ይመጣሉ ያለፈውም ችግር ሳይበቃቸው የቀራቸውን ንብረት ለሱ እንደሚገባ ይነግሯቸዋል ቤተሰቡ ምንም ምርጫ ያጣል ሀብትና ንብረትም ጊዜያዊ እንደሆኑና አባካኝነት ሁልጊዜም እንደሚያበላሽ እንዲሁም ሀብትና ዝና የሰው ልጅ ደስተኝነት እንደማያረጋግጥ ይረዳሉ በመጨረሻም ቤተሰቡ ወደ ቀድሞ ኑሮ ይመለስና ጊዜያት ያልፋሉ ቲካና ባዩም ሊጋቡ ነው ዲካም ያለበትን ሁኔታ አምኖ ተቀብሎ እየኖሩ ነው ፊልሙም ከማለቁ በፊት ሌሎች ጠበቆች ወደ ቤታቸው ይመጡና የመጨረሻውን የአባታቸውን ቪዲዮ
ቪዲዮ ያሳያችኋል። በቪዲዮውም አባትየው ደስታቸውን ወደ አዘን ስለቀየረውና ስለወንድሙ መምጣት ይቅርታ ይጠይቃቸዋል። ሰውየው ግን ወንድሙ ሳይሆን የቅርብ ጓደኛው እንደሆነ ይነግራቸዋል። ሀብታቸውም እንዳልተወሰደ ያውቃሉ። ይህንንም ያደረገው ሊያስተምራቸው ፈልጎ እንደሆነና ሀብት ሲገኝ ሰው ማንነቱን መቀየር እንደሌለበት ይነግራቸዋል። ፊልሙም በዚህ ላይ ያበቃል። በፊልሙ ሀብት ብቻውን ደስታ እንደማይሆንና ሌሎች ቁም ነገሮች እንደተማራችሁ አስባለሁ። ዳሰሳችንን ከወደዳችሁት ላይክ፣ በተጨማሪም የተሰማችሁን ነገር ኮመንት አድርጉልን። ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ እያልን ለዛሬ በዚሁ አበቃን።